ስልካችን ከተነሳ በኋላ ሎጎውን አምጥቶ ቴክኖ ወይም ሁዋዌ ወይም ሳምሰንግ ብሎ ላይት ብቻ ሰጥቶ ጸጥ ይላል። ፓተርናችሁ በአጋጣሚ ቢጠፋባችሁ እሱን በቀላሉ ባጭር መንገድ ተጨማሪ ወጪ ሳይጠበቅባችሁ ሌላ ሰው ማስቸገር ሳይጠበቅባችሁ ራሳችሁ እዛው ቁጭ ብላችሁ እጃችሁ ላይ እንዴት ማስተካከል እንደምትችሉ ነው የማሳያችሁ። በማንኛውም አጋጣሚ ስልኮቻችን ስታርት አያደርጉልንም ሎጎአቸው ቴክኖ ወይም ሁዋዌ የሚለው መጥቶ ስታርት አያደርግልንም ፓተርን እንረሳለን እንዲሁም የተለያየ ነገሮች ያጋጥሙና ስክሪኑ ላይት ሰጥቶ ነገር ግን አክሰስ ማድረግ አንችልም ከተነሳ በኋላም ስታክ ያደርግብናል። ስለዚህ ይሄን እንዴት አድርገን እናስተካክል እንችላለን? ተስፋ መቁረጥ የለም ስልክ መወርወር የለም ላይክ ቪዲዮ ማየት ብቻ ነው የኛ የሚጠበቅብን ምክንያቱም ኦንላይን ያሉ ብዙ ማንጠቀምባቸው ቪዲዮዎች አሉ። ስለዚህ እነሱን ስቴፕ ባይ ስቴፕ አሳያችኋለሁ። ለዛሬ ያመጣሁት እንዴት አድርገን ሪሴት እንደምናደርግ ነው። አንድ ስልክ ስታርት አድርግልን ሲል በትክክል እንዴት አድርገን ሪሴት ወይም ፎርማት እናደርጋለን የሚለው ነው ማሳያችሁ። ምክንያቱም ቻናሉ አብረን እንደግ ነው። ለቻናሉ አዲስ ሆናችሁ ላይክ ሰብስክራይብ ያደረጋችሁ ቤተሰብ ሁኑ። ስለዚህ አሁን ቀጥታ አንድ ስልክ አዘጋጅቻለሁ የተበላሸ ስልክ እሱን በተግባር እየሰራው አሳያችኋለሁ። አብራችሁን ቆዩ። አሁን እንደምታዩት ይሄን ስልክ ላስነሳው ነው። ካስነሳውት በኋላ እንዴት እንደሚሆን ታዩታላችሁ። ሎጎውን ያሳየኝና ይነሳል። ነገር ግን ሎጎውን ካሳየ በኋላ አይሄድም ከዛ ውጭ መነሳት አይችልም። ለብዙ ደቂቃ ጠብቄዋለሁ አይሄድም። አሁን እንደምታዩት ይሄው ቴክኖ የሚለው ጽሁፍ መጣ ብሊንክ ያደርጋል ላይት ይሰጣል ምንም አይሄድም እዚህ በኋላ። ስለዚህ ምንድነው የምናደርገው ባትሪውን ለትንሽ ደቂቃ እናወጣና ነው ሰከንድ 3 ሰከንድ ያበቃናል። ዜን ይሄን ባትሪውን አውጥተን ስዊች አድርገን ማነው ፓወሩን አጣፋንና አሁን ምንድነው የምናደርገው ፓወር በተኑንና የቮሊዩሙን አፐር ቮሊዩሙን እኩል እንጫናለን። አፐር ቮሊዩም የቮሊዩም መጨመሪያውንና ፓወር በተኑን እኩል እንጫናለን። የሆነ ቫይብሬት ድምጽ ያሰማና ላይት ሲሰጠን እንለቀዋለን። ዜና አሁን መጥቶልኛል። ምንድነው የማደርገው የመጀመሪያው ላይ ሪከቨሪ ላይ ካልሆነችልኝ እቺ ሴሌክት የምታደርገው ነገር አፐር ቮሊዩሙን ተጠቅሜ ወደ ላይ ልና ሪከቨሪ የምትለው መጀመሪያው ላይ አድርጋትና ፓወር በተኑን እንደ ኦኬ ተጠቀመዋለሁ ኖ ዳውን ቮሊዩሙን እንደ ኦኬ ተጠቀመዋለሁ ማለት ነው። ዜን የምታዩት ኖ ኮማንድ የሚል ጽሁፍ ይመጣልኛል። እዚህ ላይ ምንድነው የማደርገው አሁንም አፐር ቮሊዩሙንና ፓወር በተኑን ኢኳል ጫነዋለሁ መጀመሪያ ላይ እንዳደረኩት ማለት ነው። አፐር ቮሊዩምንና እቺን ፓወር በተኗን ማለት ነው እኩል የሚጫናቸው እነዚህ ሁለቱን ትንሽ ደቂቃ መጠበቅ አለብኝ ቶሎ ላይ መጣልኝ ይችላል የምፈልገው ኦፕሽን ማለት ነው። ዜን አሁን መጥቶልኛል። አሁን ከታች መሃል ላይ ዋይፕ ዳታ ኦር ፋክቶር ሪሴት የምትላለች እሷን ዳውን ቮሊዩም በመጠቀም ከዛሽ ላይ አድርግና የፓወር በተኑን ተጠቀማለሁ እንደ ኦኬ ያገለግለኛል ማለት ነው። ፓወር በተኑ ኦኬ አልኩ። አሁን ወደ ዳውን ቮሊዩም ተጠቀምና የስ አሁን ፎርማት እያደረገ ነው። ከስር የምታዩት ፎርማት አድርጓል። ኮምፕሊት የሚል ነገር ጽሁፍ ከመጣልኝ ጨርሷል ማለት ነው። ስለዚህ ከላይ ሪቡት የምትላለች ሪቡቷ ላይ አድርግና ሴሌክት እንትኗን ፓወር በተኑ ስጫ ነው ሪስታርት ያደርግልኛል። ዜና አሁን ሪስታርት እየሆነ ነው። አሁን ፎርማት አድርገ ነው ስለሆነ ወይም ሪሴት ስለተደረገ አሬንጅ ስለሚያደርግ የራሱ ሴትአፖችን አፕሊኬሽኖችን የተወሰነ ደቂቃ ይቆያል። በትግስት መጠበቅ አለብን። ይቆያል የተወሰነ ደቂቃ። እስከሚነሳ መጠበቅ አለብን። ሰላም የሚል ጽሁፍ ወይም በእንግሊሽ ዌልካም የሚል ጽሁፍ እስከሚመጣልን መጠበቅ አለብን። ዜናው እንደምታዩት መጥቷል። ሰላም የሚል መጥቷል። እዚህ ላይ ቋንቋችን ቀይረን ስንፈልግ በእንግሊዘኛ በእንፈልገው ቋንቋ አድርገን ሴሌክት ላንጉዌጅ የሚላለችን ነካ አድርገን ላንጉዌጃችን መርጠን ሴትአፕን እንሰራለን ማለት ነው። ስታርት አልኩት። እዚህ ላይ ሲም ስለሌለው ነው ስኪፕ ለዋለሁ።
ዘን እዚህ ጋር ሴሌክት ዋይፋይ ይለኛል በነገራችን ላይ ይሄኛው ፓተርን ሪሙቭ አያደርግም ፓተርን ሪሙቭ እናደርግበት እዛው ዋይፕ ዳታ ወይም ፋክቶሪ ሪሴት ካልነው ጋር ወደ ታች ይወረድን ፈላልገን እዛ ውስጥ ያሉት ጋር ነው እንትኑን ሪሴት የምናደርገው ፓተርን እኔ ፓተርን አልጠፋውትም እዚህ ጋር ዋይፋይ ኮኔክት እናድርግና ኮንቲኒው እንበለው ዋይፋዩን ይሄ ሎኬሽን ነው ዲስካርድ አልኩት እናንተ ኦን ማድረግ ትችላላችሁ እዚህ ጋር ዳታ ባክአፕ አስቀምጠን ከሆነ በጂሜላችን ኦንላይን አስቀምጠን ከሆነ ይመልስልናል እኔ ግን ሴትአፕ አስ ኤኒውን አልኩት ምክንያቱም የምፈልገው ዳታ የለም ኦንላይን ያስቀመጥኩት ዘን እዚህ ጋር ፓተርኑ የራሱን የስልኩን ፓተርን ነው የሚጠይቀኝ ፓተርኑን ነው ማስገባለት ቅርታ ሎኬሽንና ፓተርንን ከፈትኩ ፓተርን ማለት ነው ስለዚህ ቼክ እያደረገ ነው እዚህ ጋር ኢሜል ነው የሚጠይቀኝ አሁን ኢሜል ማስገባት አልፈልግም ስኪፕ ለዋለሁ እዚህ ጋር ስኪፕ ጉግል ፕሌይ ነው ስኪፕ ልበለው ትንሽ ተቻው ችግር ስላለባት ነው ስልኳ እዚህ ጋር ዩዘር ኔም ነው የሚጠይቀን ስም እናንተ የራሳችሁን ስም ማስገባት ነው እዚህ ጋር ኤኤ አልኩት እኔ ኔክስት እዚህ ጋር ፓተርን ፒን ኮድ ምናምን ሴት አድርጉለት ነው የሚለኝ እኔ አሁን አልፈልግም ኖት ነው አልኩት እናንተ ሴት ማድረግ ትችላላችሁ መሙላት ትችላላችሁ ፒን ኮድ ወይም ፓስወርድ ወይም ፓተርን ማለት ነው እዚህ ጋር ስኪፕ ኤኒዌይ ነው ያልኩት እዚህ ጋር ዘን ኔክስት ብለን መጨረሻ ላይ አይ አክሰፕት የምትል ትመጣለች እቺን መርጠን አሁንም አክሰፕት እንለዋለን እቺን ኔክስት እንለታለን ከላይ ያለችውን መርጠን አሁን በዚህ መልኩ ጨረስን ማለት ነው ስለዚህ ሪሴት አድርገን ስልኩን ማስነሳት ይችላል ማለት ነው ሁላችንም በየቤታችን በየእጃችን ማንኛውም ስልክ በዚህ መልኩ ሲያስቸግረን ሪሴት ማድረግ እንችላለን ራሳችን የትም ቦታ ሳንሄድ ተጨማሪ ወጭ ሳንከፍል ማለት ነው ማስተካከል እንችላለን በጣም ቀላል ነው እኛ የሚጠበቅብን ቱቶሪያል ቪዲዮ የቴክኖሎጂ ወሬዎችን ከማንኛውም ዌብሳይት ወይም ዩቲዩብ አርለም ሊሆን ይችላል እዛ ላይ ቱቶሪያሎችን በማየት ማስተካከል እንችላለን ለቻናል ላይ አዲስ ሆናችሁ ላይክ እና ሰብስክራይብ ያደረጋችሁ ቤተሰብ ሁኑ ለወደፊት ደግሞ አዳዲስ ቱቶሪያሎችና የቴክኖሎጂ ወሬዎችም እንዲደርሷችሁ የደወል ምልክቷን በመጫን ቤተሰብ ሁኑ ላለው በያላችሁበት ሰላማችሁ ይብዛ ቻው